በአፍሪካ የጾታ እኩልነት በከፍተኛ አመራሮች ዘንድ ዛሬም ትኩረት ሊሰጠው የሚገባ ጉዳይ እንደሆነ እየተነገረ ነው በሀጉሪቱ ሴቶች ዛሬም ካሉባቸው የባህልና የልምድ ጎጂ አስተሳሰቦች አልተላቀቁም ይህ ደግሞ በዘመናዊ ትምህርት የተደገፈ የኑሮ ስርዓት እንዳይኖራቸው የራሱን ጫና እያሳደረባቸው ነው ከዚህ በባሰ ሁኔታ ግን በአፍሪካ የሴቶችን ኢኮኖሚያዊ ማህበራዊና ፖለቲካዊ ብልጽግናን በራሳቸው እንዳያመጡ ቀፍድዶ የያዛቸው ገና ከወጣትነታቸው ጀምሮ ወደ ትምህርት ቤት የሚሄድ እድላቸው ባጭር ስለሚቀጭ ነው ለዚህ ችግር የሚዳርጋቸው በአህጉሪቱ እዚህም እዚያም የሚነሱ ግጭቶች እንደሆኑ እየተነገረ ነው በአፍሪካ ህብረት አለም አቀፍ የልጃገረዶች ና ሴቶች ትምህርት ማዕከልም በአፍሪካ በግጭት ምክንያት ወደ ትምህርት ቤት የማይሄዱ ተማሪዎችን ቁጥር ለመቀነስ መሪዎች ትኩረት እንዲሰጡ ጠይቋል ዛሬ የአህጉሪቱ ከፍተኛ አመራሮች ይህን ጉዳይ ሊመክሩበት በህብረቱ የመሰብሰቢያ አዳራሽ ተቀምጠዋል በመድረኩ የተገኙት የኢፌድሪ ፕሬዝዳንት ሳለ ወርቅ ዘውዴ በአፍሪካ በግጭት ምክንያት ወደ ትምህርት ቤት የሚሄዱ እና ሴቶች ቁጥር ማነሱን ገልጸዋል ሁላችንም አፍሪካያኖች የጠመንጃ ድምጽ የማይሰማበት አህጉር እንድትኖር እናልማለን በግጭት ምክንያት የጾታ ጥቃት የሚደርስባቸውና ለስደት የሚደረጉት ሴቶች ናቸው ይህ የሚሆነው ባልታወቁ ታጣቂ ኃይሎች አሊያም በመንግስት በራሱ ኃይል ይሆናል በግጭትና ጦርነት ወቅት ትምህርት ቤቶች ዝግ ይሆናሉ በአብዛኛው ዘጠና በመቶ የሚሆኑ በግጭት አካባቢ የሚገኙ ሴቶች ትምህርት ቤት የማሄዱ ናቸው ይህንኑ እውነታ በሀገሬ አለ የሚሉት ከወደ ማሊ በጉባኤው ሊሳተፉ አዲስ አበባ የገቡት ተወካይ በማሊ ያለው ያልተረጋጋ የፖለቲካ ሁኔታ ሴቶችን ወደ ትምህርት ገበታ ለመላክ አስቸጋሪ እንዳደረገው ይናገራሉ በሀገር ማሊ ተመሳሳይ ችግሮች አሉብን በሚሊዮን የሚቆጠሩ ታዳጊዎች ወደ ትምህርት ቤት መሄድ አልቻሉም እኛ አፍሪካውያን ዛሬም ስለ ግጭትና ድህነት ነው እያወራን ያለ ነው በትምህርት ቤት ወጣቶችንም ሆነ ሴቶችን ተደራሽ ለማድረግ በርካታ ስራዎች መስራት ይጠበቅብናል በአሁኑ ወቅት ሴቶችን ወደ ትምህርት ቤት መላክ ደግሞ ውስብስብ ችግር ነው የሆነብን በኡጋንዳ የሴቶችንና ልጃገረዶችን የትምህርት ተደራሽነት ለማረጋገጥ በርካታ ስራዎችን እየሰራ ነው ያሉት የጉባኤው ተሳታፊ ከከፍተኛ ትምህርት በተለያዩ ምክንያቶች ከትምህርት ገበታቸው የሚያቋርጡ ሴት ተማሪዎችን ወደ ትምህርት ለመመለስ ያሉ ተግዳሮቶች ላይ እየሰራን ነውም ብለዋል ከብጥብጥ የጸዳች አህጉርን ለመፍጠር እየሰራን ባለንበት በዚህ ወቅት በትምህርት ተቋማት የሚገኙ ተማሪዎችን ለፖለቲካ አላማ የሚጠቀሙ ፖለቲከኞች ከዚህ ስራቸው ቢቆጠቡም ሲሉ ምክራቸውን አስተላልፈዋል በዩኒቨርሲቲ የሚገኙ ተማሪዎች ከ18 ዓመት በላይ የሆኑ ናቸው የእነሱን እውቀትና ብቃት ለፖለቲካ አላማ ለሚጠቀሙ ፖለቲከኞች ተገዥ መሆን የለባቸው ተማሪዎች ትምህርታቸው ላይ ነው ማተኮር የሚገባቸው ለብጥብጥ ተማሪዎችን የሚጋብዙ ፖለቲከኞችን ቢሆኑ ቁጭ ብሎ የመነጋገር ባህልን ቢያዳብሩ መልካም ይመስለኛል ተማሪዎችን በትምህርት ቤት ማቆየት ላይ ከዛም ሲያልፍ በእውቀት ብቁና ለአመራርነት ዝግጁ የሆኑ ሴቶችን መፍጠር ብዙ ሊሰራበት የሚገባ ነው ነው ያሉት በህብረቱ የሴቶችና ልጃገረዶች ትምህርት ማዕከል ዳይሬክተሯዛሬም በጣት የሚቆጠሩ ሴት ፕሬዚዳንቶች ናቸው በአጎሪቱ የሚገኙት ይህ ትልቅ ስራ እንደሚጠብቀን ነው የሚያሳየው የዘንድሮ የህብረቱ ጉባኤ ዋና አጀንዳ እንደሚያሳየን ለሴቶች በትምህርት ቤት መቆየት ምክንያት የሆነውን የትምህርት ቤቶችን ደህንነት መጠበቅ ላይ ትኩረት እንዲሰጠው ተስፋ እናደርጋለንበጉባኤው ከ12 ሚሊዮን በላይ ህጻናት በሀገሪቱ በሚፈጠሩ ግጭቶች ምክንያት ከትምህርት ገበታቸው እርቀው እንደሚገኙ ተነግሯል ከነዚህ ደግሞ 55 በመቶ የሚሆኑ ሴቶች እና ልጃገረዶች ናቸው ከሳራ በታች ባሉ ሀገራት ግጭት በሚነሳባቸው አካባቢዎች ዘጠና በመቶ የሚሆኑ ሴቶች የትምህርት ቤቶችን ደጃ ረግጠው እንደማያውቁም በጉባኤው ተጠቅሷል ይህንን ችግር ለመቅረፍ በአህጉሪት የሚገኙ ከፍተኛ የመንግስት አመራሮች በተገኙበት ምክክር መደረጉ አፍሪካ በአሁኑ ወቅት የሴቶችን ተጠቃሚነት ለማረጋገጥ እየሰራች ባለችበት ወቅት መሆኑን አርንቀዋል የፌድሪ ፕሬዚዳንት ወርቅ ዘውዴ አፍሪካ በ2020 የጦር መሳሪያ ድምፅ የማይሰማባት አህጉር ትሆን ዘንድ ተግባራዊ ለማድረግ የህብረቱ አባል ሀገራት መንግስታት እየሰሩ ያሉትን ስራ ችም አርንቀዋል የፌድሪ ፕሬዝዳንት ሴቶችን በኢኮኖሚና በማህበራዊ ዘርፍ ነጻ ማድረግ የድህነትን ሰንሰለት መስበርና የዜጎችን ተጠቃሚነት የሚያረጋግጥ ነው ነው ያሉት ፕሬዝዳንት ሳለ ወርቅ ይህ በከፍተኛ አመራሮች የሚደረጉ ውይይት ደግሞ የሴቶችን ሰላምና ደህንነት በመጠበቅ በመማርና ማስተማር ሂደቱ ፖለቲካዊ ቁርጠኝነትን ለመውሰድ ይረዳልም ብለዋል